ሶሪ ሶሪ፣ እንግዲህ የኮኔክሽን ችግር አጋጥሞኝ ነው የተቋረጠው። ይቅርታ አላችሁ? ይሰማችኋል? ይገባል፣ ያስተምረናል፣ ይወጣል እና ኑረዲን እንጠይቅ ኑረዲን አይመልስም። ኑረዲን እኮ አይመልስም እኮ ኑረዲን አለመመለሱ እንጂ ችግሩ መምህሩ ማለት ነው። የሚያውቀው ነገር የለም። መምህሩ የሚያውቀው የትምህርት ቤት ግሩፕ እንዳለን፣ ከዛ የኩርት ክላስ መስጠት፣ እሱ የሚያውቀው ነገር የለም። አድርግ የተባለውን ብቻ ነው የሚያደርገው። ስለዚህ ኑረዲንን መለሰም አልመለሰም እሱን መጠየቅ ነው። ጠይቅ ነበር እና እሺ፣ እየተወያያችሁ ነበረ? እኔ ወጥቼ ስለ ቪዲዮ ኦኬ። ያን እንግዲህ እሱ እንዳለችው ከእሱ ጋር ኮሚኒኬት አድርጎ እንግዲህ የዛሬን ክላሳችንን ለመጨረስ እንሞክራለን። ይቅርታ እንግዲህ ኮኔክሽን ነው ያቋረጠው። ኦኬ እንግዲህ ቅድም ስለምን አውርተናል? ስለ ኤስኪ ኬይ፣ ስለ ካፕስ ሎክ፣ ስለ ሽፍት ኬይ ምናምን የሚሉትን አውርተናል። ቅድም እንግዲህ የቆምነው ምንድን ነው ኮንትሮል ኬይ፣ የኮንትሮል ኬይ ጥቅሙ ምንድን ነው ስንል እንግዲህ የኮንትሮል ኬይ ዋነኛ ጥቅሙ ምንድን ነው? ከተለያዩ የፊደል ቁልፎች ወይም የሌተር ቁልፎች ጋር በመገናኘት የተለያዩ ስራዎችን ለመስራት ይጠቅመናል ማለት ነው። ለምሳሌ እንግዲህ እዚህ ኪቦርዳችን ላይ እንጠቀምና እስኪ ላሳያችሁ። ኮንትሮል ኬ የሚባለው ምን አይነት ኬ ነው፣ ጥቅሙስ ምንድን ነው የሚለውን ደግሞ ለማየት ስንሞክር ኮንትሮል ኬ የሚባለው እንግዲህ ይህን ይመስላል። ወይም ሲቲአርኤል ይባላል። ኮንትሮል ኬ በሌላ አጠራር ኮንትሮል ኬ ይባላል። የዚህ ኮንትሮል ኬ እንግዲህ ጥቅሙ ምንድን ነው? ለምሳሌ የሆነን ጽሁፍ ኮፒ ለማድረግ ብፈልግ እዚህ ጋ አሁን የሆነ ጽሁፍ ልጻፍና ይህን ጽሁፍ እዚህ ጋ የሆነ ቴክስት ልጻፍ እዚህ ላይ እዚህ ኪቦርዴ ላይ ያንን የጻፍኩትን ጽሁፍ ምን አደርገዋለሁ? ኮፒ ለማድረግ ብፈልግ ከአንድ ቦታ ወደ አንድ ቦታ ለመውሰድ ብፈልግ ምን አደርገዋለሁ? ኮንትሮል ፕላስ ሲ። ኮንትሮል ፕላስ ሲ ማለት ኮፒ ማለት ነው። ስለዚህ ኮንትሮል ፕላስ ሲን ተጭኜ ኮፒ ማድረግ እችላለሁ። ከአንዱ የአንዱን ቴክስት ወስጄ ወደ ሌላ ቦታ መጠቀም እችላለሁ ማለት ነው። ፔስት የምንለው ደግሞ ኮንትሮል ፕላስ ቪ። እዚህ ጋር ለምሳሌ ኮንትሮል ፕላስ ቪ ማለት ፔስት ማድረግ ማለት ነው። ስለዚህ የሆነ የጻፍኩትን ጽሁፍ በኮንትሮል ፕላስ ሲ ኮፒ ያደረግኩኝ፣ ኮንትሮል ፕላስ ቪ ስለው ደግሞ ምን ያደርግልኛል? ፔስት ያደርግልኛል ማለት ነው። ስለዚህ ስለነዚህ እንግዲህ ፔስት ምንድነው፣ ኮፒ ምንድነው፣ ሙቭ ምንድነው የሚለውን ዴስክቶፕ ካስተማይዜሽን የሚባለው ትምህርት አለን። በዛ ትምህርት ላይ እንዴት አድርገን ኮፒ እናደርጋለን፣ እንዴት አድርገን ፔስት እናደርጋለን የሚለው በዛ ትምህርታችን የምንማር ይሆናል። ነገር ግን የኮንትሮል ኬይ ወይም የዚህ ኬይ ጥቅሙ ምንድን ነው ብያችኋለሁ። ከሌሎች ፊደሎች ጋር ለምሳሌ ቅድም እንዳሳየኋችሁ ኮንትሮል ፕላስ ሲን በምጫነበት ሰዓት የሆነን የጻፍኩትን ነገር ኮፒ ማድረግ እችላለሁ ማለት ነው። ስለዚህ ዋነኛ ጥቅሙ ምንድን ነው? ከሌሎች ፊደሎች ጋር በመቀናጀት የተለያዩ ስራዎችን መስራት እንደ ሽፍት ኬ ሁሉ ማለት ነው። ነገር ግን አገልግሎታቸው ይለያያል። እሺ እንግዲህ ሌላው ደግሞ ምንድነው አልት ኬ የሚባለው አለ። የአልት ኬ ጥቅሙ ምንድነው ደግሞ ወይም ኦልተርኔቲቭ ኬ ይባላል። ይህ ቁልፍ እንግዲህ ከሌሎች ቁልፎች ጋር ሁሉም ነገር እንግዲህ ሁሉም ቁልፎች ወይም ኬዎች ከአንዱ ጋር በመቀናጀት የተለያዩ ስራዎችን የሚሰራ ያም ማለት ምንድነው የተለያዩ ስራዎችን እንድንሰራ የተለያዩ ስራዎችን ያቃልል የስራ ብዛታችን ይቀንስልናል ከአንዱ ቁልፍ ጋር በመገናኝ። ስለዚህ የአልትኬ ጥቅሞ ምንድን ነው? ወደፊት አልትኬን ተጫኑ ብላችሁ የአልትኬ ጥቅሞ ምንድን ነው? ለምሳሌ አልት ፕላስ ኤፍ ፎር ብጫን ምን ማለት ነው? ሸዳውን ማለት ነው። ኮምፒውተርም ለመዝጋት ለምሳሌ ሸዳውን ለማድረግ እዚህ ጋር እንደምትመለከቱት እዚህ ጋር ገብቼ እዚህ ጋር ሸዳውን ብለው ኮምፒውተር ይዘጋልኝ። ይሄ ሸዳውን የሚለውን ኮምፒውተሬን ሙሉ ለሙሉ ኦፍ አደረግልኝ ማለት ነው። ነገር ግን እናንተን አይታያችሁም እዚህ ጋር አልት የሚባለውን ኪ ብጫ እዚህ ጋር ኪቦርድ ላይ ያለ አልትን ተጭኜ ኤፍ ፎር እዚህ ጋር ችግሩ የለም። እዚህ አሁን ኦን ስክሪን ኪቦርድ ስለሆነ የምጠቀመው
ፋንክሽን ኪዎች እዚህ ጋር አይታያችሁም። ነገር ግን ለምሳሌ እኔ ከኒ ኪቦርድ ጋር አስገባ አርትን እዚህ ጋር እናንተ እያያችሁ ላለው አርትን አብርቼ ኤፍ ፎርም በመጫነበት ሰዓት ምን ይሆንልኝ? ኮምፒውተሬ ላይ ሸዳውን የሚል ይመጣልኛል። የሸዳውን የሚል ማስጠንቀቂያ ማለት ነው። ስለዚህ ኮምፒውተሬን መዝጋት ይችላል ማለት ነው። ኮምፒውተሬን ለመዝጋት አንደኛ እዚህ ጋር ስታርት ላይ ገብቼ ሸዳውን ማለት ኦር ምን ማድረግ ይችላል? አልት የሚባለውን ኬ አልት የሚባለውን ቁልፍ ወይም እዚህ ጋር እንደምትመለከቱት አልት የሚባለውን ኬ ተጭኜ ኤፍ ፎር የሚባል ኬ አለ ወይም ፋንክሽን ኬ የምንላቸው ፋንክሽን ኬ የሚባሉ አሉ። ከኤፍ ዋን እስከ ኤፍ ቲዮር ድረስ ከአስራ ሁለት ድረስ ያሉ ማለት ነው። ስለዚህ ያንን በመጠቀም የአልት ጋር ጥቅሙ ምንድነው? ከሌሎች ቁልፋ ለምሳሌ እንዳልኳችሁ አልት ፕላስ ኤፍ ፎርን ብጫን ሸዳውን ያደርግልኛል ማለት ነው። ስለዚህ የአልት ኬ ጥቅሙ ምንድን ነው? ከሌሎች ቁልፎች ጋር በመቀናጀት የተለያዩ ትእዛዞችን ማከናወን ነው ማለት ነው። ሌላው ደግሞ ምንድን ነው? ፋንክሽን ቁልፍ የምንለው ነው ወይም ፋንክሽን ኬ የሚባሉት ከኤፍ ዋን እስከ ኤፍ ቲዮር ወይም ከኤፍ አንድ እስከ አስራ ሁለት ድረስ ያሉ ከኮምፒውተራችን ኪቦርድ ከላይ በኩል ያሉት እዚህ ጋር ግን አይታያችሁ። ለምንድን ነው የማይታያችሁ? ኖርማል ኪቦርድ አይደለም ይሄ፣ ኦን ስክሪን ኪቦርድ ነው የሚባለው። ላፕቶፓችን ላይ የራሱ የሚቻል አፕሊኬሽን ነው። እዚህ አካባቢ ነው የሚገኙት። እንግዲህ ኪቦርድ ላፕቶፕ ስትጠቀሙ ወደፊት ታይታላችሁ። ከኤፍ ዋን ተብሎ እስከ ኤፍ ትሮ ድረስ እንደዚህ ተዘርዝረው እዚህ ላይ ነው የሚታዩት። እነዚህ ጥቅማቸው ምንድን ነው? ቅድም እንዳሳየኋችሁ አንደኛ ኮምፒውተራችን ቡት ለማድረግ ወይም ኮምፒውተራችን የተለያዩ ኦፕሬቲንግ ሲስተሞችን ለመጫን ብንፈልግ የእነዚህ ፋንክሽን ኪዎችን እንጠቀማለን። እንዲሁም ደግሞ ኮምፒውተራችንን ሸዳውን ለማድረግ ለምሳሌ ኤፍ ዋን በመጫን ስለምንጠቀመው ፕሮግራም ማንኛውንም አጠቃቀም የአጠቃቀም እገዛ ማግኘት እንችላለን። ያ ማለት ነው ሄልፕ የምንለው ለምሳሌ የሆነ ነገር ስለ ማይክሮሶፍት ወርድ እማላቅ ከሆነ እዚህ ጋር ኤፍ ዋንን ብጫን ምን ያደርግልኛል ማለት ነው? የሄልፕ ወይም የእገዛ ምንት ይመጣል። ለምሳሌ ተመልከቱ፣ እዚህ ጋር ኤፍ ዋን ተጭኜ ነው እንግዲህ ፓወርፖይንት ሄልፕ የሚል መጣለኝ እዚህ ጋር አይደለም። ስለዚህ የዚህ ዋነኛ ጥቅሙ ምንድን ነው? የተለያዩ ትእዛዞችን የተለያዩ ስራዎችን በቀላሉ እንድሰራ ያደርግልኛል። እንደ ምሳሌነት ኤፍ ዋን አየን። ኤፍ ዋን ጥቅሙ ምንድን ነው? ሄልፕ ነው። ሄልፕ ማለት ምንድን ነው? ስለሆነ ነገር ካላወቅን ስለ ኮምፒውተሩ ላይ ያሉት ነገሮችን ክሪል እንዲሆንልን እገዛ ብንፈልግ ኤፍ ዋንን ስንጫን ስለዛ ስለከፈትነው ሶፍትዌር ሙሉ መረጃ እናገኛለን ማለት ነው። እሺ እንግዲህ ስለዚህ ካወራ ሌላው ደግሞ ምንድነው ስፔስ ባር የምንለው ቅድም በጽሁፎች መካከል ክፍተት እንዲኖር ከፈለግኩኝ ስፔስ ባር የሚባለው ምንድነው? ኮምፒውተራችን ኪቦርድ ላይ ይሄ ትልቁ ኬ ማለት ነው። እዚህ ጋር የሆነ ነገር እየጻፍኩኝ በመካከል ክፍተት ማድረግ ብፈልግ ይህን ስፔስ ባር ኪ ብቻ ነው ምን ይኖርልኛል ማለት ነው። በጽሁፎች መካከል ክፍተት ይፈጠርልኛል ማለት ነው። ሌላው ደግሞ ምንድነው ባክ ስፔስ የምንለው። ባክ ስፔስ የምንለው ደግሞ ምንድነው? የሆነ ጽሁፍ ስጽፍ ብሳሳት ያንን የጻፍኩትን ነገር ማጥፊያ ማለት ነው። ለምሳሌ እዚህ ጋር ኮምፒውተር ለመጻፍ ሲኦ ኤምፒ ነው አይደለ? እዚህ ጋር አርን ብጽፍ መሰረዝ ብፈልግ ምን አደርገዋለሁ ማለት ነው? እዚህ ጋር ላሳያችሁ ኪቦርድ ላይ እዚህ ኪቦርድ ላምጣና ላሳያችሁ። ቆይ እዚህ ኦኬ። እዚህ ጋር አሁን ለምሳሌ እዚህ ጋር ለመጻፍ ብፈልግ ምንድነው የማደርገው? እዚህ ጋር በዚህ ኪቦርድ እየተጠቀምኩ ላሳያችሁ። ሲ ጻፍኩኝ፣ ኦ ኤም ነው አይደል የምጽፈው። ነገር ግን እዚህ ጋር ለምሳሌ እዚህ ጋር ኬ ቢገባብኝ ለማጥፋት ብፈልግ ባክስፔስ የሚባለው አለ። ይሄ ማለት ነው ይህን በምጽፍበት ሰዓት በምነካበት ሰዓት ምን ይሆንልኛል? ይሰረዝልኛል። ብሳሳት የሆነ ነገር ብሳሳት እናንተ ጋር ለምሳሌ ኤክስ ነገር ነው አይደለ? ስልካቸው ላይ ያለው የሆነ ነገር ጽፋችሁ ብትሳሳቱ ብታጠፉበት ኤክስ ምልክት ነው ያለው። እንደዛ ሁሉ ኮምፒውተራችን ላይ ኪቦርዳችን ላይ ያለው ደግሞ ይህ ባክስፔስ ይባላል። በኮምፒውተራችን በስተቀኝ በኩል ይገኛል። ይህን ተጭኜ የተሳሳትኩትን ነገር ማጥፋት ወይም ድሌት ማድረግ ይችላለሁ ማለት ነው። ወይ ድሌት ሳይሆን ያንን ነገር ለጊዜው መሰረዝ ማለት ነው። እሺ ስለዚህ ካወራን ሌላው ደግሞ ምንድን ነው?
ድሊት ኪ የሚባለው ምንድን ነው? ያ ሙሉ ለሙሉ ለማጥፋት የሆነ ነገር ጻፍኩኝ ወይ የሆነ ፎቶ ሊመጣልኝ ይችላል፣ የሆነ ነገር ማጥፋት ፈልግ ድሊት የሚለውን ኬ መጫን ነው። ኖርማሊ ድሊት ኬ ያለው ያ የጻፍነውን ነገር ሙሉ ለሙሉ ለማጥፋት ስንፈልግ ነው። ሌላው ምንድን ነው? ኪቦርዳችን ላይ ስታተስ ላይት የሚባላለ። ያ ስታተስ ላይት ምንድን ነው? ለምሳሌ ካፕስሎክን ሳበራ ካፕስሎክ መብራቱን የሚያሳይ ስታተስ ኬ አለ እዚህ ኪቦርዳችን ላይ። ስታተስ ኪ ስለማይበራ ነው እንጂ ኖርማል ኪቦርድ ላይ እናንተ ወደፊት ላፕቶፕ ላይ ስትጠቀሙ ታያላችሁ። ለምሳሌ ካፕስሎክ ስታበሩ የሆነ ካፕስሎኩ ላይ ላይት ያሳያቸዋል። ያ ምን ይባላል? ስታተስ ላይት ይባላል ማለት ነው። እሺ እንግዲህ ለዛሬው ስለነዚህ አይተናል። ቀጣይ የምናየው ምንድን ነው? ስለ አውትፑት ዲቫይሶች ይሆናል ማለት ነው። አውትፑት ዲቫይሶች ማለት ምን ማለት ነው? የተለያዩ ዳታዎችን በምን በምን መንገድ አውጥተን እንጠቀማለን የሚሉትን ለምሳሌ እንደ ሞኒተር። ሞኒተር ማለት የተለያዩ ነገሮች ዲስፕሌይ ሆኖ የሚታዩበት። ፕሪንተር ማለት ሶፍት ኮፒ የሆነውን ዳታ ወደ ሃርድ ኮፒ የሚቀይርልን። ስፒከር የምንለው ደግሞ በማይክራፎን ያስገባነውን ድምፅ ለመስፋት የምንፈልግ የተለያዩ ሙዚቃዎችን የምንሰማው በስፒከር ነው አይደለ? ስለዚህ ስፒከር የሚባለው አንዱ የአውትፑት ዲቫይስ ነው። ፕሪንተር የአውትፑት ዲቫይስ ነው። ፕሎተር የሚባለው የተለያዩ ባነር የሚዘጋጁባቸው እንደ ፕሮጀክተር፣ ሄድሴት የሚባለው እንደ ኤርፎን ማለት ነው። እነሱ ሁሉ ምን ይባላሉ? አውትፑት ዲቫይስ ይባላሉ ማለት ነው። እሱን ነገ ስለ አውትፑት ዲቫይስ እናወራለን። እንዲሁም ደግሞ በተጨማሪ ስለ ፕሮሰስ እንዴት አድርጎ ይደረጋል ኮምፒውተር ላይ ያሉ ዳታዎች የሚሉትን በነገው ክላሳችን የምንማር ይሆናል ማለት ነው። ዛሬ ጥያቄ ያለው ካለ እኔ ጥያቄ አለች። አልት ላይ ማለት ነው መጀመሪያ እንዴት መጀመሪያ ምነክች እና ቀጣይ ምነክች የመጨረሻ ወፍ ብዬ እንደመወጣ ትንሽ አልገባኝም። የአልት ኬ እንግዲህ እያወራንባቸው ያለ ነው ስለተለያዩ ኪቦርድ ኬዎች ነው ወይም የተለያዩ ቁልፎች ነው አይደለም። ለምሳሌ እዚህ ጋ ኪቦርድ ሻለ ይሄ የምታየው ኪቦርድ አልት የሚባለው ኬ ይሄ ነው። ኤኤልቲ የሚባል ጽሁፍ ያለው ማለት ነው። ኖርማሊ ላፕቶፕ ገዝተሽ ላይ ራሱ ላፕቶፕ ገዝተሽ ስታየው እንደዚህ አይነት ነው። ከታች በኩል ሆኖ እዚህ ኤኤልቲ ያለው ነው። ስለዚህ የዚህ ጥቅሙ ምንድን ነው? ከሌሎች ቁልፎች ጋር ወይም ከሌሎች ኪዎች ጋር በማቀናጀት የተለያዩ ስራዎችን መሰረት ነው። እንደ ምሳሌነት ቅድም ያሳየኋችሁ ምንድን ነው? አልትን ተጭኜ ኤፍ ፎርን ብጫን ኮምፒውተር ይዘጋልኛል፣ ሸዳውን ያደርግልኛል ብያችኋለሁ አይደል ነው። ስለዚህ የአልት ኬ ጥቅሙ ምንድን ነው? የሆነን ስራ ለምሳሌ እንደ ሸዳውን አገልግሎቶችን ሾርትከት ናቸው። ለምሳሌ እነዚህ ኮንትሮል፣ ሽፍት፣ ካፕስሎክ የምንላቸው አጠቃላይ ምንድን ናቸው? ሾርትከት ሜትድ ናቸው በአጭር መንገድ ለመጠቀም። ለምሳሌ ኮፒ ለማድረግ እኮ ኮንትሮል ፕላስ ሲ ነው አይደለም። ነገር ግን ኮምፒውተር እዚህ ጋር ገብቼ የሆነ ጽሁፍ አሁን ጽፌ ኮፒ ለማድረግ ብፈልግ ራይት ክሊክ ተጭኜ ኮፒ ማድረግ ይችላለሁ አይደለም። ነገር ግን በአጭሩ ኮፒ ለማድረግ ኪቦርዳችሁ ላይ ብቻ ዝም ብላችሁ እናንተ ለፍጥነትም እንዲረዳችሁ ኮንትሮል ፕላስ ሲ ተጭናችሁ ኮፒ ታደርጋለች። እንደዛ ሁሉ እዚህ ጋር ስታርት ገብቼ ሸዳውን ከማድረግ ምን እንጠቀማለሁ ማለት ነው? አልት ፕላስ ኤፍ ፎር ስጫን ቀጥታ ሸዳውን የሚለው ይመጣልኛል። ኢንተር ስለው ሸዳውን ወይም ኮምፒውተር ይዘጋልኛል ማለት ነው። ግልጽ ነው። ኦኬ ምሳሌ ልክ እንዲያንተ አሁን የተለያየ ቦታ ገብተሃል። አንተ የሆነ ገብቼ ለመውጣት አልትን ተጭኜ ኤፍ ዋን ስነካ ካላት ስወጣለሁ ኦፍ ይላል። ኤፍ ፎርን ስትጫኒ ላፕቶፕ ላይ ለምሳሌ ኤፍ ፎር ወለ ኤፍ ዋን ኤፍ ዋንማ እንትን ነው ጥሩ። የኤፍ ዋን ጥቅም ምንድን ነው? ሄልፕ ነው ወይም እገዛ ብትፈልጊ ኤፍ ፎር ነው። አልትን ተጭኜ ኤፍ ፎር አዎ፣ ኤፍ ፎርን ስትጫኒ ያጠፋልሻል ኮምፒውተርሽን ሙሉ ለሙሉ። ሸዳውን ላድርገው ወይም ሪስታርት ላድርገው የሚሉ አማራጮች ይመጡልሻል። ለምሳሌ ኤፍ ፎር እዚህ ጋር ተጭኜ አሳያችሁ። ለምሳሌ እናንተ ጋር አሁን ኮሚኒኬት እያደረግኩ ስለሆነ ነው እንጂ ብቻ ነው እዚህ ጋር እኔ ሸዳውን ያደርግልኛል ኮምፒውተር። ነገር ግን ኦንላይን ስለሆነ እያየን ያለ ነው ይጠፋብናል። እንደዛ ስለሆነ ልክ እንዴት ስልክ ያኔ ምሳሌ ኦፍ አድርግ ወይም አታርግ እንደሚለው ልንግፍል ስንል እንደዚህ ይሆናል። ለምሳሌ አሁን የስልክሽን በተን ፓወር በተኑ በጣም ጫን ስትይ ምን ይመጣልሻል? ሸዳውን ወይ አጥፋ ወይ መልስ። እንደዚህ አይነት ትእዛዝ እንዲመጣልሽ ከፈለግሽ አልት ፕላስ
ወይም አልትን ተጭነሽ ኤፍ 4ን ብትጫኚ ያ ነገር ይመጣልሻል ማለት ነው። ነገር ግን እንደዚህ ማድረግሽ ስታርት ገብተሽ እንደዚህ ማጥፋት ትችያለሽ። ግን አንቺ ፈጣን ኮምፒውተር ተማሪ ወይም የኮምፒውተር ሰው የሆነ ሰው ሁሉ ነገር የሚሰራው ስለ በፍጥነት ስለሆነ የሚያከናውነው አልት ፕላስ ኤፍ 4ን ተጭነሽ ማጥፋት ትችያለሽ ማለት ነው። አሁን ሽወጣ ትግራን ገብተኛ ሽር ጥያቄ እሺ አሁን ከተማርነው ከኢንፑት ዲቫይስ ውስጥ ማለት ነው ስለ ሺፍት ኬ እና ካፕስ ሎክ ቀደም ስታስረዳን እንደነበረው ካፕስ ሎክ አማርኛውን ለምሳሌ የራሱ ኪቦርድ ኢንግሊሽ ነው አይደል? ሁሉንም አማርኛ መጠቀም ብንፈልግ ካፕስ ሎክን ተጭነን ማግኘት እንችላለን ያላገኘናቸውን ብለክ ነበር። እንዴት ነው እዛ ላይ ማለት አሁን ካፕስ ሎክ እኔ የሚመስለኝ ላይክ በቃ እንግሊሽን የ ስፔሊንግ ቼንጅ ብቻ ነው የሚመስለኝ ካፕስ ሎክን ስጠቀም ማለት ነው። ለምሳሌ ካፒታል የነበረው ስሞል፣ ስሞል የነበረው ደግሞ ካፒታል። አዎ አንቺ አሁን እንደዛ ነው የሚመስልሻል። ነገር ግን ለምሳሌ ስልካ ኮምፒውተራችን ላይ ስንጠቀም ፋይን ጊዜ የሚባለውን ጭነን ነው አይደለ ኮምፒውተራችን ላይ አማርኛ የምንጽፈው። ከዛ በኋላ ያንን ፋይን ጊዜ ካበራ ነው በኋላ አማርኛ መጻፍ ሲጀምር አንዳንድ ጊዜ የማናገኛቸው የአማርኛ ፊደላቶች አሉ እዚህ የተዘርዝረው ማለት ነው። ነገር ግን በዛ እንደዛ በሚሆንበት ሰዓት ምንድነው የምናደርገው ካፕስ ሎክም ስናበራ የምናገኛቸው ፊደሎች አሉ። እነሱም ደግሞ ወደፊት ላይ አማርኛ እንዴት አድርገን መጻፍ እንችላለን የሚለውን ስንማር የምናየው ይሆናል። ስለነዛ ማለት ነው ሞር እናወራበታለን። ዛሬ አሁን ስለ ኪቦርድ ኬዎች ብቻ ስለሆነ ነው። እሺ ኪቦርድ ኬ ላይ ማለት ነው አሁን ቀደም የ እሺ ከን ያመጣልን አይደል ዳይት ፕሌስ ላፕቶፕ ላይ ያለው ማለት ነው ኪቦርድ ላፕቶፕ ላይ ያለው ኪቦርድ ዘ ሆል ኪቦርዱን ላይት ስፔስ የሚያመጣልን የራሱ ነው ወይስ ካፕስ ሎክ ብቻ ስለነካው? ብዙ ጊዜ ካፕስ ሎክ ራሱ ካፕስ ሎኩ ኬ ብቻ ነው እንትን ላይት የምታመጣው ላይት ፕሌስ ያላት። ግን አንዳንድ ደግሞ ኮምፒውተር ላይ አለ ያለው ኢን ዘ ሆል ኪቦርድ ላይት ይኖርዋል።